ሰላም ዊንታና ነኝ። ይህ ፍቅር ከዊንታ ጋር ነው። እንዴት ናችሁ? ኮሜንት የምታረጉልኝ ሰዎች እንዲሁም በቴሌግራም የምታወሩኝ ሰዎች በጣም ደስ ይለኛል። ዛሬ ገና ይህን ቻናል ከከፈታችሁ በጣም ቆንጆ ቆንጆ ቪዲዮዎች እንዳያመልጧችሁ አሁኑኑ ሰብስክራይብ በማድረግ ቤተሰባችን ሁኑ። ሰብስክራይብ በማድረግ የሚለው ነገር እየሰለቸን ነው ያሉ ሰዎች አሉ፣ ግን ሌላ ምን ማለት ይቻላል? እንድገመው፣ ሰብስክራይብ አድርጉ። ቪዲዮአችንን ከወደዳችሁት ላይክ አድርጉን። ብዙ ሰዎች ጋር መድረስ የምንችለው በእናንተ ቤተሰብነት ነው። ዛሬም ማውራው ከሴቶች ጋር ነው። ሴቶች ፍቅረኛቸውን ወይም ባሎቻቸውን በሚችሉት መንገድ ሁሉ እያከበሩ እያስደሰቱ እየወደዱ አብረው ይኖራሉ። ብዙ ጊዜ ግን ወንዶች የሚፈልጉት ነገር ትንሽ ለየት ስለሚል መግባባት ላይ ብዙ ይቸገራሉ። ምክንያቱም ሴቶች ሀሳባቸውን በፊት ለፊት ይገልጻሉ ወይ ሰው ፊት ይናገራሉ። እንደዚህ አይነት ነገሮችን በማድረግ ባሎቻቸውን ወይም ፍቅረኛቸውን የሚያጡ ወይም ደግሞ ርቀት በመሀል ያለ በጣም ክፍተት የሚፈጠርባቸው ብዙ ሰዎች አሉ እና እንዴት አድርገን ነው መግባባትና መነጋገር የምንችለው የሚሉ ብዙ ሴቶች ናቸው። ይሄንን ማስተካከል እንችላለን። መጀመሪያ ግን የወንዶችን አይምሮ እናስብ። የወንዶች አይምሮ እንዴት እንደሚያስብ ታውቃላችሁ? 75% ወንዶች ከመወደድ ይልቅ መከበርን ይመርጣሉ። ይህን ስንቶቻችንን የምናስተውለው? እወደዋለሁ፣ ከዚህ በላይ ምን ላድርግ፣ እንዋደዳለን፣ ይሄ በቂ ነው ብለን የምናስብ ብዙ ሴቶች አለን። ሳናግን የምናጠፋው ነገር አለ። ወንዶች ለመከበር ወይም ለክብር ትልቅ ቦታ ይሰጣሉ። ይህንን ደግሞ እኛም ራሳችን ልናከብርላቸው ይገባል። አለበለዚያ ግን አብረን ስንኖር መግባባት ላይ በጣም እንቸገራለን። ተነጋግረን መግባባት ካልቻልን፣ የምንነጋገርበት መንገድ ትክክል ካልሆነ አብሮን ያለን ሰው እናጠዋለን። ርቀት በመሀላችን ይፈጠርና ማውራት እናቆማለን፣ ወይም ደግሞ ጨዋታዎቻችን ይቀንሳሉ። ያ ሰው እየሸሸን ይመጣል። ስለዚህ ሴቶች አስተውሉ። ባሎቻችሁን ወይም ፍቅረኛችሁን እንዴት ማናገር እንዳለባችሁ ካወቃችሁ በጥበብ መያዝ ትችላላችሁ። አንደኛው የሆነ አለመግባባት ተፈጥሮ ወይም ደስ ያላለሽ ነገር ስታይ ትናገሪያለሽ። መናገር ስትጀምሪ ግን ወንዶች እንዲያዳምጡሽ ወይም ፍቅረኛሽ፣ ባልሽ እንዲያዳምጥሽ የምትፈልጊ ከሆነ እኔ ብለሽ ጀምሪ። አንተ ለምንድን ነው እንደዚህ ያልከኝ? አንተ እንደዚህ ያደረግከው ለምንድን ነው? አንተ ባትለኝ ኖሮ፣ አንተ ባትሄድ ኖሮ፣ አንተ ባታረግ ኖሮ ብለሽ ከጀመርሽ መስማት ያቆማል። ገና አንተ ስትይ ተናዷል፣ መልእክትሽንም አያዳምጠውም፣ ወይም ደግሞ አውርታ ስትጨርስ እሄዳለሁ ብሎ ያስባል። አንቺ ግን የምትናገሪው የደበረሽ ነገር ወይም ደስ ያላለሽ ነገር ስላለ ለማስተካከል ነው። ማስተካከል ካልቻልሽ ደግሞ መናገርሽ ዋጋ የለውም፣ ድካም ብቻ ነው የሚሆነው። ወንዶች እንዲሰማችሁ እኔ ብላችሁ ጀምሩ። እኔ እንዲህ ብታደርግ ደስ ይለኛል፣ እንዲህ ብታደርገው ኖሮ እመርጥ ነበረ፣ ይሄንን ብትለኝ ከዚህኛው ንግግር ይሄኛው ደስ ይለኛል፣ ይሄኛው ንግግር ደስ አይለኝም ብለሽ ከራስሽ ጀምሪ። አንቺ የምትወጂውን ደስ ያላለሽን ነገር ከመግለጽ ሞክሪ እንጂ አንተ ብለሽ ጣት ጠቁመሽ አትሞክሪ። ይህንን ካደረግሽ አይሰሙሽም። እኔ ብለሽ ግን ከጀመርሽ አንቺን ለመስማት ፈቃደኛ ይሆናሉ። አሁንም አክብረሽ ማናገርሽ ትልቅ ዋጋ ስላለው ፍላጎታቸውን ማክበር ይገባል። ሁለተኛው ያደረገውን መልካም ነገር ሳታመሰግኝ ወይም ሳታደንቂ ማለፍ የለብሽም። ሁልጊዜ የምትናገሪው ስህተት ሲሰራ ወይም ደስ ያላለሽ ነገር ሲፈጠር ከሆነ አሁንም አያዳምጥሽም። ሁል ጊዜ እንከን ማውጣት ትወጃለሽ። ሁል ጊዜ ሰው ስህተት ላይ መናገር ትወጃለሽ። እንደዚህ አይነት ነገር እየተሰማቸው ስለሚቀጥሉ አይሰማችሁም። ወንዶች እንዲያዳምጧችሁ ከፈለጋችሁ መልካም ያደረጉትን ልታመሰግኗቸው ይገባል። ቀን ላይ ቴክስት ስታደርግልኝ በጣም ደስ ብሎኛል፣ ትንንሽም ነገር ቢሆን እንደዚህ ያደረግከው ነገር ደስ ብሎኛል። ቤት ውስጥ የሆነ ነገር አስተካክለው ወጥተው ሊሆን ይችላል፣ ወይ ይሄን ነገር አስተካከልከው በጣም ደስ አለኝ ሳየው፣ ቴንኪዩ ማለት መልመድ አለባችሁ። ሴቶች ብዙ ጊዜ ስህተት ስናይ ለመናገር እንቸኩላለን። መልካሙን ነገር ግን ለማመስገን ቦታ አንሰጠውም፣ ወይም ኦልሬዲ የምንዋደድ ሰዎች ነን፣ ተጋብተን የምንኖር ሰዎች ነን ብለን ስለምናምን አድናቆትና ምስጋና ላይ እንሰንፋለን። ይሄ ደግሞ ለወንዶች በጣም ትልቅ ቦታ አለው። ስህተቱን እንዲያርም ወይም ደግሞ አንቺን እንዲያከብርሽ፣ እንዲወድሽ፣ የምትዩን ነገር እንዲያዳምጥሽ የምትፈልጊ ከሆነ መልካም ነገሩን ሁሉ ሳታደንቂ ማለፍ የለብሽ። ሶስተኛው ስታናግሪው ቀስ ብለሽ አናግሪው።
ብዙ ጊዜ ይነገረናል ግን ሴቶች ላይ ብዙ የሚታየ ነው። ጥቂት ሴቶች ቀስ ብሎ ማውራት ቀስ ብሎ መግባባት የሚችሉ ሴቶች በጣም ጎበዞች ናቸው። ምክንያቱም ወንዶች ሐሳብሽ ጥሩም ይሁን መጥፎ ደስ የሚልም ይሁን የሚያስከፋም ይሁን ጮክ ብለሽ ንግግር የምትጀምሪ ከሆነ ይናደዳሉ፣ መስማት ያቆማሉ፣ ኡፍ ይሉሻል። ይህን እንዲሉሽ ማድረግ የለብሽም። ዋናው ታርጌትሽ እንዲሰማሽ ነው አይደል? ስለዚህ ልታከብር ይገባል። ፍላጎቱን ልታቂለት ይገባል። ወንዶች፣ ብዙ ወንዶች ቀስ ብለሽ ስታናገሪያቸው እንዳከበርሻቸው ስለሚሰማቸው ያዳምጡሻል። ጮኸሽ የምትናገሪ ከሆነ ግን አያከብሩሽም። አራተኛው፣ የኔን ቻናል እስካሁን ሰብስክራይብ አላደረግሽ፣ እንዴት እንዲሰማሽ ትፈልጊያለሽ? በአሁኑኑ ሰብስክራይብ አድርጊ እንጂ። ስቆጣ እንዴት ነው ችልበታል። ለማስታወስ ያክል ነው። አዳዲስ ሰዎች፣ ብዙ ቤተሰብ ብዙ ሰው ጋር መድረስ እንፈልጋለን። ሰብስክራይብ አድርጋችሁ ቤተሰብ እንድትሆኑ ጋብዛችኋለሁ። ቪዲዮችንን ከወደዳችሁት ላይክ ማድረግ እንዳትረሱ። አራተኛው፣ ነገሮችን እንዲያደርግ ስትጠይቂው እንዲህ ለምን አታረግም፣ እዚህ ቦታ አትመጣ፣ እዚህ ቦታ አብረን እንሂድ ከምትይው ይልቅ እንደዚህ ብታደርግ ደስ ይለኛል በይ። በጣም ትልቅ ለውጥ ነው ያለው። ምክንያቱም አንቺን ለማስደሰት ያን ነገር እንዲያደርግ ታስገድጂዋለሽ፣ በፍቅር በጥሩ ንግግር እንጂ አትጫኙ። ወንዶች ብዙ ጊዜ የራሳቸውን ነገር እንዲያደርጉ ራሳቸውን እንዲወስኑ እንጂ የሚፈልጉት ይህን አድርግ ይህን አታድርግ እንዲባሉ አይፈልጉም። እኛም ብንሆን ብዙ ጊዜ አንፈልግም አይደል? ግን ደስ የሚል ጥያቄ ደስ የሚል ምርጫ ሲቀርብልን ለማድረግ ፈቃደኛ እንሆናለን እንጂ እንደተገደድን አይሰማንም። አሁንም እሱ እንደተገደደ እንዲሰማው አታድርጊ። ምናልባት ከጓደኞቹ ጋር ኳስ እያየ ወይም ጥሩ ጊዜ እያሳለፈ ይሆናል። አንቺ ደግሞ የሆነ ሌላ ቦታ ነሽ፣ እንዲመጣ ፈልገሻል። ምን አይነት ጥያቄ ወይም እንዴት አድርገሽ ብትጠይቂው ነው ያንን ደስ የሚል ጊዜ ትቶ የሚመጣው? ና እንጂ እዚህ እኮ ነኝ እየጠበቅኩ አይደል እንዴ ከምትይው ይልቅ እንደዚህ አይነት ቦታ እኮ ነኝ ብትመጣና አብረኝ ብትሆን እንዴት ደስ ይለኛል መሰለ ብትዩ አንቺን ለማስደሰት ይጥራል። ሚስቴ እንዲህ ብላኛለች ብሄድ ደስ ይላታል፣ በቃ ይቅርብኝ ልሂድ ይላል እንጂ ኡፍ በቃ እዛው ሁኚ አትበጥብጭኝ እንዲልሽ ማድረግ የለብሽ። አምስተኛው፣ ሀሳብሽን ስትናገሪ በቀጥታ ተናገሪ። ወንዶች ምክንያትና ውጤትን የሚያምኑ ፍጥረቶች ናቸው። እንደኛ በዚህ በኩል በዛ በኩል ምናምን ብለው አያስቡም። ስለዚህ እንዲህ ብለው ሊገባው ይችላል፣ በቃ እንደዚህ ልበለው ወይም ደግሞ ንግግር ስለለመደብሽ ብቻ የምትናገሪው ነገር ሁልጊዜ አፍሽ ላይ ስላለ ብቻ መናገር የለብሽም። ማቅረብ የፈለግሽውን፣ መጠየቅ የፈለግሽውን፣ መግለጽ የፈለግሽውን ዋና ነገር በቀጥታ ንገሪው። ምናልባት አንቺ የሆነ ነገር ፈልገሽ ይሆናል፣ ግን እንትና እኮ እንደዚህ ሆነላት፣ እንትና እንዲህ ቦታ ሄደች፣ እንትና እኮ እንዲያደረገላት ባሏ የሚባል ነገር አትናገሪ፣ ደስ አይልም። የምትፈልጊው ነገር ከሆነ እንደዚህ አድርግልኝ፣ እዚህ ቦታ እንሂድ፣ ይህን ነገር እንድታረግ እፈልጋለሁ፣ ይህን ነገር ማረግ እፈልጋለሁ፣ መማር እፈልጋለሁ፣ መስራት እፈልጋለሁ፣ ይህን ነገር እፈልጋለሁ ብለሽ በቀጥታ ጉዳዩን መናገር መልመድ አለብሽ። ብዙ ሴቶች የማያደርጉት ነገር ነው። ምናልባት ብነግረው ምላሹ ምን ሊሆን ይችላል? ሊያስደነግጠኝ ይችላል፣ ወይ ደግሞ ምላሹ ኔጌቲቭ ሊሆን ይችላል። እንዴት ነው መቀበል ስለምንፈራ አንዳንዴ በዙሪያ እንሄዳለን። እንትና እኮ እንደዚህ አይነት ስራ ጀምራ እንደዚህ ሆኖላት ምናምን እያልን በሌላ መንገድ መሄድን እንፈልጋለን። ሁኔታውና የሚፈጠረውን ነገር ከመፍራት የተነሳ ነው። ግን ወንዶች አይረዱንም። አሁንም ቢሆን የወንዶችን አይምሮ ከተረዳን እነሱ በሚረዱት መንገድ ማውራት ነው ያለብን አይደል? ስለዚህ ሀሳብሽን፣ ፍላጎትሽን በቀጥታ ንገሪው። ግልጽ ስትሆኝና በቀጥታ የምታወሪ ስትሆኝ ያከብርሻል፣ ያደንቅሻል። እሺ ሴቶች፣ ከወንዶች ጋር እንዴት ማውራት እንዳለብን ተለማምደናል አይደል? ምክንያቱም በራሳችን መንገድ ነው የምናደርገው። እኔ ሳወራ እንደዚህ ነኝ፣ እኔ ስናገር እንደዚህ ነኝ እያለን ከሌላ ሰው ጋር ደስተኛ መሆን አንችልም። ምናልባት ብቻችንን ልንኖር እንችላለን። ያንን ሰው ግን ደስተኛ አድርገን አብሮን እንዲቆይ ከፈለግን ያለውን ነገር ልንረዳና ልናከብር ይገባላል። ሀሳባችሁን አሁንም ሁልጊዜ ላኩልኝ። ዲስክሪፕሽን ላይ የቴሌግራም ሊንክ አስቀምጣለሁ፣ በዛ ማውራት እንችላለን። ኮሜንት ላይም የምትፈልጉትን ሀሳብ ነግሩኝ ትችላላችሁ። አስታውሱ ተወዳጆች ናቸው።